ውድ የፈታ ቤተሰቦች የከበረ ሰላምታችን በእያላችሁበት ይድረሳችሁ እያልን እንደተለመደው የምሽት መረጃ አሰናድተን ተገኝተናል። አንድ ሁለት ብለን በቅድሚያ መረጃዎቹን እናስተዋውቅ። እነ ጌታቸው ረዳ አዲስ አበባ ናቸው። ስብሰባው ቀጥሏል። ጥብቅ ምክር እየተመከረ ነው። የፌዴራል መንግስትና የህወሓት አመራሮች ሚስጥራዊ ምክርን ይዘዋል። መረጃውን ይዘነዋል። መንግስት ልዩ ኃይሎች ትጥቅ ይፈታሉ እያለ ባለበት በዚህ ወቅት ህወሓትን ኃይሎች ትጥቅ ማስፈታት አለመቻሉን አመነ። የብሔራዊ መልሶ ማቋቋም ኮሚሽን የቡድንና የነፍስ ወከፍ መሳሪያዎችን የማስፈታቱ ሂደት ዘግይቷል ሲል ዛሬ ተሰምቷል። የኮሚሽኑን መግለጫ ይዘናል። በባህር ዳር አስቸኳይ ስብሰባ መጠራቱ ታውቋል። የልዩ ኃይል ተወካዮች ጥሪ ከተደረገላቸው ውስጥ እንዳሉበት ተጠቁሟል። መረጃዎቹን አከታትለን የምናደርስ ይሆናል። ህገወጥ የሆነውን ቡድን የተቃወሙና አሁን በእስር ላይ ያሉ የምዕራብ አርሲ ሀገረ ስብከት ኃላፊዎች ችሎት ቀርበዋል። የችሎቱን መረጃ በጥንቅራችን ይዘናል። ህወሓት በወረራው በአማራ ክልል ላይ ያደረሰው ጉዳት እጅግ ከፍተኛ ነው። የዘረፈውን ዘርፎ ያወደመውንም አውድሞ ነው የወጣው። ውጤቱ አሁንም ድረስ አለ። በዛሬው ዕለት የወጣው መረጃ አማራ ክልል በህወሓት ወረራ በጤናው ዘርፍ ብቻ 14 ቢሊዮን ብር ጉዳት የደረሰበት መሆኑን በዝርዝሩ ይደርሳችኋል። የምጽአት ቀን ሽሽት ኢትዮጵያ የገቡት ኡጋንዳውያን ከ200 በላይ መሆናቸው ተረጋገጠ። መልእክት አለን ብለን እንጂ ምጽአት ፈርተን አይደለም በማለት መልእክታቸውን አድርሰዋል። ነገሩ እጅግ አስገራሚ ነው። የፌዴራል የደህንነት ኃይል ሳይቀር ነገሩ ምንድን ነው በሚል ወደ ቦታው አምርቶም ነበር። ዛሬም በዚሁ ዙሪያ አዲስ መረጃ አለን። እንዲሁም አጠር ባሉ መረጃዎች የአዲግራት ዩኒቨርሲቲ መምህራት የአራት ወር ደሞዝ እንደተከፈላቸውና በአዲስ አበባ ከቪላ ቤቶች እስከ ባለኮከብ ሆቴሎች ድረስ እየተበረበሩ መሆኑን እናያለን። ከጎረቤት ተቃውሞ በተቀጣጠለባት ኬንያ የተቃዋሚ ፓርቲ መሪ ላይ የግድያ ሙከራ መደረጉን እናክላለን። መልካም ቆይታ። እነ ጌታቸው ረዳ አዲስ አበባ ላይ ጥብቅ ምክር ይዘዋል። እነ ጌታቸው ረዳ አዲስ አበባ ናቸው። ከፌዴራሉ ባለስልጣናት ጋር እየመከሩ ነው። በርካታ ጉዳዮች ተነስተዋል። ህወሓት ውጤት እያገኘበት ነው። የአማራ ፖለቲከኞች ነገሮች ወዴት እየሄዱ ነው እያሉ ነው። በዚሁ ምክር ውጤት እነ ኬሪያ ኢብራሂም ተፈተዋል። በሰሜን እዙ ጥቃት በአንድም በሌላ መልኩ ተሳትፈዋል ተብለው በእስር የቆዩ የቀድሞዎቹ የመከላከያ ሰራዊት የትግራይ ተወላጅ አመራሮችም ከእስር መውጣት ጀምረዋል። ህወሓት በጀት ልቀቁልኝም እያለ ነው። ሆኖም ግን ነገሩ ምንድን ነው? ያ ሁሉ ሲያለቀበት አይመስልም። ሽርጉዱና የፖለቲካዊ ፍቅር ጨዋታው የመድራቱ ጉዳይ ለጤና ነው ወይ የሚሉ ጥርጣሬዎች ደግሞ በሌሎች ወገኖች እየተሰሙ ነው። እነ ጌታቸው ረዳ በልዩ ጋርድ ታጅበው ባለፉት 2 ዓመታት ህወሓት ከማዕከላዊ መንግስቱ ተፈንቅሎ ወደ መቀሌ ከተሸኘ በኋላ ጠቅላይ ሚኒስትሩ በአዲስ አበባ የሰሯቸውን የመዝናኛ ልማቶች ጎብኝተዋል። ከአራት ኪሎ ቤተ መንግስት ፊት ለፊት የሚገኘው የአብርሆት ቤተ መጻሕፍትም አንዱ የእነ ጌታቸው ረዳ የጉብኝት መዳረሻ አካል ነበር። ፍርሃቱ ጠፍቶም እነ ጌታቸው ረዳ ጻድቃን ገብረትንሳኤ በራስ መተማመን ይታይባቸዋል። አንድ የሆነ ነገር ያገኙም ይመስላል። ሚስጥራዊ ጥሪ የደረሳቸው የትግራይ ባለሀብቶችም ከእነ ጌታቸው ጋር መክረዋል። የፌዴራሉ መንግስት ከህወሓት ጋር የገባበት የሩጫ ግንኙነት ግን ግራ አጋብቷል። ነገርየው ግልጽነት የጎደለው በውስጡ አደጋን ያረገዘ የተሸፋፈነ ፖለቲካዊ አካሄድ ነው የሚሉ ድምፆችም ከግራና ከቀኝ እየተሰሙ ነው። ወልቃይትንና ራያን በአዲሱ የትግራይ አስተዳደር ስር አድርጎ ሪፈረንደም ለማካሄድም ታስቧል። ይሄ ጉዳይ በህወሓት ሰዎችና በፌዴራሉ መንግስት አመራሮች በኩል እየተመከረበት ነው። በድንገት የክልል ልዩ ኃይሎች ይፍረሱ የሚለው መመሪያም የዚሁ ከሰሞኑ የህወሓት ሰዎች የአዲስ አበባ ክራሞት ጋር የተያያዘ ነው የሚሉ መረጃዎች በዛሬው ዕለት አየሩን ሞልተውታል። መንግስት በዚሁ ዙሪያ በኦፊሴላዊ መረጃ በኩል ድምፁን አጥፍቷል። ህወሓትን ከሽብርተኝነት ዝርዝር ውስጥ ከማንሳት ጀምሮ በነ ደብረ ጽዮን ስም የነበረውን የህወሓት አመራሮች ክስ ማንሳቱን ጉዳይ በፍጥነት የተከናወነ ነው። የጠቅላይ ሚኒስትሩን የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንን ጨምሮ በርካታ የፌዴራሉ ባለስልጣናት ስለ ህወሓት የሚናገሩት በጎ በጎ ነገር ከምኔው የሚያሰኝ ሆኗል። በቀጣይ መረጃችን የልዩ ኃይል ተወካዮችን ጨምሮ በባህር ዳር አስቸኳይ ስብሰባ ተጠራ። የክልል ልዩ ኃይሎች አደረጃጀት እንዲፈርስ መወሰኑን ተከትሎ በባህር ዳር ከተማ አስቸኳይ ስብሰባ ተጠርቷል። ስብሰባው ቅዳሜና እሁድ እንደሚካሄድ የተሰማ ሲሆን በዚህ አስቸኳይ ስብሰባ የልዩ ኃይል ተወካዮች፣ የወረዳ፣ የዞን የካቢኔ አባላትና አጠቃላይ የክልሉ የጸጥታ አካላት በተለያየ ኃላፊነት ደረጃ ያሉ አመራሮች ጥሪ ተደርጎላቸዋል። መወያያ አጀንዳው እስካሁን ይፋ ባይደረግም ከክልል ልዩ ኃይሎች የመፍረስ ውሳኔ ጋር ሊያያዝ ይችላል ተብሏል። አሁን ባለው ሁኔታ ልዩ ኃይሎች ከባድ መሳሪያቸውን እንዲያስረክቡ የተላለፈው ውሳኔ በመንግስት የቅድሚያ የተሰጠው ጉዳይ ነው። የክልል ልዩ ኃይሎች ሀገር በማፍረስና በመታደግ በኩል የነበራቸው ሚና ይታወቃል።
ከአፍራሽነት አንጻር በትግራይ ክልል የነበረው የልዩ ኃይል አደረጃጀት ላለፉት 3 ዓመታት ለሀገሪቱ ፈተና ሆኖ ነበር። ሀገር በመታደግ በኩል ደግሞ የአማራ ክልል ልዩ ኃይል በተለይም በጦርነት ወቅት የነበረው አስተዋጽኦ ከፍተኛ ነበር። በተመሳሳይ የሶማሌ ክልል ልዩ ኃይል አልሸባብን በመመከት ከፍተኛ ሚና መጫወቱ አይዘነጋም። አሁን ይህ የልዩ ኃይል አደረጃጀት እንዲፈርስ መወሰኑን ተከትሎ ነው የዞንና የወረዳ የጸጥታ አካላት መሪዎችና የልዩ ኃይል አደረጃጀት መሪዎች ለአስቸኳይ ስብሰባ ይቀመጣሉ የተባለው። ይህ የስብሰባ ጥሪ በሁሉም ክልሎች ተመሳሳይነት ያለው መሆኑ መወያያ አጀንዳው ልዩ ኃይሉ እንዲፈርስ ከተላለፈው ውሳኔ ጋር በቀጥታ እንደሚያያዝ ተገማች ነው። በቀጣይ ርዕሳችን ህወሓትን ትጥቅ ማስፈታት መዘግየቱን መንግስት አመነ። የብሔራዊ መልሶ ማቋቋም ኮሚሽን የቡድንና የነፍስ ወከፍ መሳሪያዎችን የማስፈታቱ ሂደት ዘግይቷል አለ። የፕሪቶሪያውን የህወሓትና የፌዴራል መንግስትን ስምምነት ተከትሎ ህወሓት ታጥቋቸው የነበሩ ከባድ መሳሪያዎችን የማስፈታት ስራው በተሳካ ሁኔታ ቢፈጸምም የቡድንና የነፍስ ወከፍ መሳሪያዎችን የማስፈታቱ ሁኔታ በተለያዩ ምክንያቶች መዘግየቱን የብሔራዊ መልሶ ማቋቋም ኮሚሽን አስታወቀ። ኮሚሽኑ ይህንን ያስታወቀው ዛሬ በባህር ዳር ከተማ በተዘጋጀው የምክክር መድረክ ላይ ነው። የተሃድሶ ኮሚሽኑ ኮሚሽነር አምባሳደር ተሾመ ቶጋ ሀገራችን ባለፉት 2 ዓመታት በጦርነት ውስጥ ማለፏን ጠቅሰው ጦርነቱ ያስከተለውን ጥፋት በማየትና ካለፍንባቸው ችግሮች መማርና ወደ ሰላም መምጣት ያስፈልጋል ብለዋል። ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያ በበኩላቸው የፕሪቶሪያውን ስምምነት ተከትሎ የትግራይ ኃይሎች የከባድ መሳሪያ ትጥቅ መፍታታቸውን ጠቁመዋል። የቡድንና የነፍስ ወከፍ መሳሪያዎችን ግን በተለያዩ ምክንያቶች እስካሁን ማስፈታት ሳይቻል መቆየቱን ተናግረዋል። ለመዘግየቱ ዋነኞቹ ምክንያቶች ኮሚሽኑ የቅድመ ዝግጅት ስራ ስለነበረበት፣ በትግራይ ክልል የሽግግር መንግስት ሳይቋቋም በመቆየቱና ሌሎች አንዳንድ መሰናክሎች እንደነበሩ ነው ያስረዱት። አሁን ግን ሁኔታዎች እየተስተካከሉ በመሆኑ በፕሪቶሪያው ስምምነት መሰረት ተግባራት ይፈጸማሉ ብለዋል። በውይይት መድረኩ የአማራ ክልል ምክትል ርዕሰ መስተዳደርን ዶክተር ጌታቸው ጀንበርን ጨምሮ ሌሎች የሲቪልና ወታደራዊ ባለስልጣናት ተገኝተው እንደነበር የዜና ምንጮች ዘግበዋል። በቀጣዩ መረጃችን የምዕራብ አርሲ ሀገረ ስብከት ኃላፊዎች ችሎት ቀረቡ። ከህገ ወጡ ሹመት ጋር በተያያዘ የታሰሩ የምዕራብ አርሲ ሀገረ ስብከት የስራ ኃላፊዎችና ሰራተኞች ትላንት በዋለው የፍርድ ቤት ውሎ የአራት ቀን ቀነ ቀጠሮ ተሰጠባቸው። በህገ ወጡ ሹመት ምክንያት የታሰሩት የምዕራብ አርሲ ሀገረ ስብከት ጸሐፊው፣ የህዝብ ግንኙነት መምሪያ ኃላፊው፣ የአርሲ ነገሌ ወረዳ ቤተ ክህነት ስራ አስኪያጅ እንዲሁም ተጨማሪ 6 ግለሰቦችን የያዘው የክስ ሂደት ትላንት በዋለው የፍርድ ቤት ውሎ የአራት ቀን ቀነ ቀጠሮ እንደተሰጠባቸው ተገልጿል። የሀገረ ስብከቱ ዋና ጸሐፊ ቀሲስ ወንዶሰን ጥላሁንና የህዝብ ግንኙነት ኃላፊው መምህር ሰለሞን ዘገየን ጨምሮ 7 ግለሰቦች ህገ ወጡን ሹመት ባለመቀበላቸው ምክንያት ከታሰሩ 60 ቀናትን አስቆጥረዋል። ትላንት መጋቢት 21 ቀን 2015 ዓ.ም በተደረገው የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጋር በተደረገ ውይይትና ስምምነት መሰረት የታሰሩት ግለሰቦች በሙሉ እንደሚፈቱ ቃል የተገባ ቢሆንም እስካሁን ድረስ ግን በርካታ ሰዎች በእስር ላይ የሚገኙ ስለሆነ መንግስት አስቀድሞ በገባው ቃል መሰረት ሁሉንም እስረኞች እንዲፈታልን ሲል ቅዱስ ሲኖዶስ በጥብቅ ማሳሰቡ ይታወሳል ሲል የምዕራብ አርሲ ሀገረ ስብከት ህዝብ ግንኙነት ዘግቧል። ወደ ተከታይ ርዕሳችን ተሻገርን። ህወሓት በአማራ ክልል የጤና ተቋማት ላይ 14 ቢሊዮን ብር ኪሳራ አድርሷል። ህወሓት የከፈተው ጦርነት በአማራ ክልል ያደረሰው ኢኮኖሚያዊ ጉዳት እጅግ ከፍተኛ ነው። በዛሬው ዕለት የወጣው መረጃ እንዳመለከተው ከሆነ በጦርነቱ ምክንያት የክልሉ የጤናው ዘርፍ ብቻ 14 ቢሊዮን ብር ጉዳት ደርሶበታል። ከዚሁ ጋር በተያያዘም በአማራ ክልል ጦርነት በነበረባቸው ቀጠናዎች 40% እናቶች በቤት ውስጥ እየወለዱ መሆኑን የክልሉ ጤና ቢሮ አመላክቷል። በአማራ ክልል ጦርነት በነበረባቸው ቀጠናዎች የሚኖሩ 40% የሚሆኑ እናቶች በቤት ውስጥ እንደሚወልዱ የክልሉ ጤና ቢሮ ምክትል ኃላፊ ዶክተር ጋሹ ክንዱ ገልጸዋል። ከዚህ ውስጥ ከ51% በላይ በህክምና ቁሳቁሶች ላይ የደረሰ ውድመት ነው። 118 አምቡላንሶች እንደተዘረፉና አሁን ላይ ምንም አምቡላንስ የሌላቸው ወረዳዎች ስለመኖራቸውም ተመላክቷል። ወደ ቀጣዩ ርዕሳችን ስንወስዳችሁ የአዲግራት ዩኒቨርሲቲ መምህራት የአራት ወር ደሞዝ ተከፈላቸው። አዲግራት ዩኒቨርሲቲ ባወጣው መረጃ ለመምህራንና ድጋፍ ሰጪ ሰራተኞች የመጋቢትን ጨምሮ የአራት ወር ደሞዝ እንደተከፈላቸው ገልጿል። አዲግራት ዩኒቨርሲቲ መደበኛ ስራ ለመጀመር የሚያስችለው የዩኒቨርሲቲ ካውንስል ስብሰባ ትላንት በዩኒቨርሲቲው ቅጥር ግቢ አከናውኖ ነበር። በተለያየ ደረጃ የሚገኙ የዩኒቨርሲቲው አመራር አባላት ባካሄዱት ውይይት ስራ ለመጀመር የሚያስችል የሶስት ወራት እቅድ ስለማዘጋጀት አስፈላጊነት ስምምነት ተደርሶበታል። በውይይቱ ወቅት በየደረጃው የተቀናጀ ጥረት በማድረግ ዩኒቨርሲቲው በአጭር ጊዜ ውስጥ ተማሪዎችን መልሶ ለመቀበል ወደሚችልበት ደረጃ ማድረስ እንደሚቻል ግንዛቤ ተወስዷል። ለዚህም ይረዳ ዘንድ ሁሉም ኮሌጆች፣ ትምህርት ክፍሎች፣ ዳይሬክተሮችና ሌሎች ጽህፈት ቤቶች መደበኛ ስራቸውን እንዲጀምሩ መመሪያ ተሰጥቷል።
ዩኒቨርሲቲው ለመምህራንና ድጋፍ ሰጪ ሰራተኞች የመጋቢትን ጨምሮ የአራት ወራት ደሞዝ የከፈለ መሆኑን ለማወቅ ተችሏል። ወደ ቀጣዩ መረጃችን አለፈ። መጻሕፍትን ሸሽቶ ኢትዮጵያ የገቡት ኡጋንዳውያን ለኢትዮጵያ መልእክት ይዘን መጥተናል አሉ። የደህንነት ሰዎችም ወደዚያው አምርተው ነበር። የመጻሕፍት ቀን ደርሷል። አካባቢያችን በመለኮታዊ ማዕት ሳይጠፋ ወደ ኢትዮጵያ እንሂድ ብለው ከኡጋንዳ ወደ ኢትዮጵያ የተሰደዱት በመቶች የሚቆጠሩ ኡጋንዳውያን ታሪክ ዛሬም አላበቃም። ከኡጋንዳ ተነስተው በእግራቸው ደቡብ ክልል ደቡብ ኦሞ ዞን የኛንጋቶም ወረዳ ያደረጉ መሆኑን አንድ የኛንጋቶም ወረዳ አስተዳዳሪ በዛሬው ዕለት አረጋግጠዋል። ነገሩ ምንድነው በሚልም ከፌደራል ደህንነት መስሪያ ቤት የተውጣጣ አካልም ኡጋንዳውያኑ አሉበት ወደ ተባለው ቦታ ማምርቶ ነበር። በዛሬው ዕለትም በደቡብ ክልል የደቡብ ኦሞ ዞን የኛንጋቶም ወረዳ አስተዳዳሪ የሆኑት ሎኪኛኒጋ ሙርሌ ኡጋንዳውያኑ በዚያው በደቡብ ክልል ኛንጋቶም ወረዳ የሚገኙ መሆኑን አስታውቀዋል። ሆኖም ከኡጋንዳ ተነስተው ኛንጋቶም ወረዳ የደረሱበትን ምክንያት ግን ከምጽአት ቀን ፍርሃት ጋር ሳይሆን ከኡጋንዳ ቤተክርስቲያን የተላከውን መልእክት እኛ ጋር ለማድረስ ነውም ሲሉ አስተዳዳሪው መናገራቸውን ቢቢሲ አማርኛው ድረገጽ ባሰራጨው ዘገባ አመልክቷል። በደቡብ ኦሞ ዞን የኛንጋቶም ወረዳ ምክትል አስተዳዳሪ የሆኑት ሎኪኛኒጋ ሙርሌ ኡጋንዳውያኑ በወረዳቸው እንደሚገኙ አረጋግጠው አመጣጣቸው አካባቢውን ለማየትና የቤተ ክርስቲያን መልእክት ለማድረስ ነው ሲሉ ነው የተናገሩት። ይህንንም ከፌዴራል ደህንነት መስሪያ ቤት ለመጡ አካላት ማስረዳታቸውን ምክትል አስተዳዳሪው ገልጸዋል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሐሙስ መጋቢት 21 2015 ዓ.ም በሰጡት መግለጫ ኡጋንዳውያኑ የምጽአት ቀን በአካባቢያችን ይኖራል፣ ሞት መፈናቀል ይኖራል ብለው በመስጋት የገቡ መሆናቸውን ተናግረዋል። ኡጋንዳውያኑ ከምስራቅ ኡጋንዳ በተለይም ሴራሬ፣ ኩሚና ጎራ ከተባሉ አካባቢዎች የመጡ መሆናቸውንም ከዚህ ቀደም የቱርኩ አናዶሎ የዜና ወኪል ያሰራጨው ዘገባ አመልክቷል። የቀደሙት ዘገባዎች የሚያመለክቱት አንድ የአካባቢው የሃይማኖት መሪ የምጽአት ቀን ቁጣ ሊመጣ ነው፣ ወደ ኢትዮጵያ በመሄድ በዚያ ማዕቱን አምልጡ ማለቱን ተከትሎ ነው የእነዚሁ ሰዎች የእግር ጉዞ ስደት አንድ ብሎ የጀመረው። እነዚሁ ሰዎች ወደ ኢትዮጵያ ለመግባት የግድ ደቡብ ሱዳንን ወይም ኬንያን ማቋረጥ ነበረባቸው፣ ደግሞም አድርገውታል። ሃይማኖታዊ ተጓዦች የሚገኙበት ወረዳ ምክትል አስተዳዳሪ ዜጎቹ በቁጥር ህፃናትና ሴቶችን ጨምሮ 277 እንደሚደርሱና በቤተ ክርስቲያን የእንግዳ መቀበያና በግለሰቦች መኖሪያ ተጠልለው መኖሪያ ቤቶች እንደሚገኙ ለቢቢሲ ገልጸዋል። ከወረዳቸው ከዚህ ቀደም ባዘጋጁት ፌስቲቫል ላይ ከኬንያ፣ ቱርካና፣ ከደቡብ ሱዳንና ከኡጋንዳ አንድ ቋንቋ የሚናገሩ ሰዎች ተሳትፈው እንደነበር ያስታወሱት ምክትል አስተዳዳሪው እነርሱ የመጡት በታሪክም ኛንጋቶም ማህበረሰብ ከኡጋንዳን የመጣው ብለው ስለሚያምኑ አካባቢውን ለማየት ነው ብለዋል። አቶ ሎኪኛኒጋ ፍልሰተኞቹ ታህሳስ ወር ውስጥ ወደ ኢትዮጵያ መግባታቸውን ገልጸው እንመለሳለን ከማለት ውጪ መቼ እንደሚመለሱ እንዳልገለጹላቸው ተናግረዋል። እነሱ ሲመጡ ዝናብ አልነበረም። ዝናብ እስከሚዘንብ ድረስ ቆይተን ለእናንተ ዘር ሰጥተን ነው የምንሄደው። እግዚአብሔር የነገረን መልእክት ይህ ነው። ከዚያ በኋላ እንመለሳለን ያሉት ብለዋል። በኢትዮጵያ በድርቅ ከተጎዱ አካባቢዎች አንዱ በሆነው ደቡብ ኦሞ ዞን በድርቁ ሳቢያ በርካታ እንስሳት የሞቱ ሲሆን በሰዎች ላይም ጉዳት ደርሷል። አሁን ላይ ግን በአካባቢው ከፍተኛ ዝናብ እየዘነበ ቢሆንም ኡጋንዳ የሆኑ አሁንም በስፍራው እንደሚገኙ ምክትል አስተዳዳሪው ጨምረው ተናግረዋል። ወደ ተከታይ ርዕሳችን አለፍ። በአዲስ አበባ ከቪላ ቤቶች እስከ ባለኮከብ ሆቴሎች ድረስ እየተበረበሩ ነው። ጉድ የሚያሰኙ አስነዋሪ ተግባራትም እየተገኙ ነው። የአዲስ አበባ ፖሊስ በበርካታ የከተማ አካባቢዎች ባሉ ሺሻ ማስጨሻ እና ጫት ማስቃሚያ ቦታዎች ከፍተኛ የሆነ ክትትል እያደረገ ነው። ሐሺሹና ሌሎች አስነዋሪ ተግባራት በእነዚህ ቦታዎች እየተያዙ ነውም ተብሏል። በዚህም ክትትሉ ከአነስተኛ ቤቶች ጀምሮ እስከ ባለኮከብ ሆቴሎች ድረስ የዘለቀ መሆኑን ነው በዛሬው ዕለት የአዲስ አበባ ፖሊስ ያስታወቀው። ቁማርን ጨምሮ እነዚህ አዋኪ ድርጊቶች የሚፈጸሙባቸው ቦታዎች ከአነስተኛ መኖሪያና ንግድ ቤቶች ጀምሮ እስከ ትልልቅ ቪላዎችና ሆቴሎች ተሳታፊ መሆናቸውን የጠቀሰው የአዲስ አበባ ፖሊስ በቀኑ ክፍለ ጊዜ የሚደረገውን ቁጥጥር በመሸሽ አዋኪ ድርጊቶቹን በድብቅ ለመፈጸም ወደ ሌሊቱ ክፍለ ጊዜ ቢዞሩም የቁጥጥር ስራውን ቀንና ሌሊት በማድረግ በተጠቃሚዎቹም ሆነ በአስጠቃሚዎች ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥል እየሰራ መሆኑን የአዲስ አበባ ፖሊስ በዛሬው ዕለት አስታውቋል። ሰሞኑን በተለያዩ ክፍለ ከተሞችና ወረዳዎች ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት በተከናወነ የቁጥጥር ተግባር በርካታ የሺሻ ማስጨሻ እቃዎችን ጨምሮ አዋኪ ድርጊቱን በመፈጸምና በማስፈጸም የተሳተፉ ግለሰቦች ተይዘው በሕግ አግባብ ተጠያቂ እየተደረጉ መሆኑን የአዲስ አበባ ፖሊስ አክሏል። በአዲስ ከተማ ክፍለ ከተማ ወረዳ 1 አሜሪካ ግቢ ተብሎ በሚጠራው አካባቢ፣ በአራዳ ክፍለ ከተማ ወረዳ 5 ሰባራ ባብሩ ተብሎ በሚጠራው አካባቢ እንዲሁም በቦሌ ክፍለ ከተማ ወረዳ 3 በተለያዩ አካባቢዎች ባለፉት 3 ቀናት እስከ መጋቢት 21 ቀን 2015 ሌሊት ድረስ በተሰሩ ስራዎች ከ800 በላይ የሺሻ ማጨሻ እቃዎች ከሌሎች ቁሳቁሶች ጋር የተያዙ መሆኑም ታውቋል።
ወደ መጨረሻው ርዕሰ ጉዳያችን አለፍን። የኬንያ ተቃዋሚ መሪ የግድያ ሙከራ ተደረገባቸው። የኬንያ ቀድሞ ጠቅላይ ሚኒስትርና የተቃዋሚ መሪ የሆኑት ራይላ ኦዲንጋ መኪናቸው በሰባት ጥይት እንደተመታና እሳቸውንም ለመግደል ሙከራ መደረጉን ተናገሩ። ራይላ ትላንት ሐሙስ በጠሩት ጸረ መንግስት ተቃውሞ ላይ ነው ህይወታቸው ላይ ያነጣጠረ ሙከራ ደርሶብኛል ያሉት። በዋና መዲናዋ ናይሮቢ ኢስትላንድ በነበረው የተቃውሞ ሰልፍ ላይ ፖሊስ እሳቸውና ሌሎች የተቃዋሚ ፓርቲ አመራሮችን ኢላማ አድርጎ እንደነበርም በሚዲያ መግለጫቸው ተናግረዋል። የእሳቸውን ጨምሮ የሌሎች ተቃዋሚ ፓርቲ አመራር መኪኖችን በፖሊስ ጥቃት ደርሶባቸዋል ብለዋል። በተጨማሪም በዚህ በተቃዋሚ ፓርቲ ጥምረት በተጠራ የጸረ መንግስት የአደባባይ ተቃውሞ ፖሊስ ጋዜጠኞችን ኢላማ ያደረገ ነው ሲሉ በተጨማሪ ተናግረዋል። ናይሮቢ የሚገኘው ዋነኛ የዜና ምንጭ የሆነው የሮያል ሚዲያ አገልግሎት ቢሮዎች ላይ ጥቃት ለመፈጸም እቅድ መያዙንም ነው በዚህ ወቅት የተናገሩት። በዚህ ተቃውሞ ሰልፎች ላይ ባለስልጣናት የሚያደርሱትን የሰብአዊ መብት ጥሰቶች ችላ በማለት ዓለም አቀፉን ማህበረሰብ ተችተዋል። መንግስት በሀገሪቱ ያለው የኑሮ ውድነትና የዋጋ ግሽበት እንዲሻሻል እንዲሁም የምርጫ ማሻሻያን ጨምሮ ሌሎች ጥያቄዎቻቸው እንዲመለሱ በመጪው ሰኞ መጋቢት 25 2015 ዓ.ም ታላቅ የተባለውን የተቃውሞ ሰልፍ እንደሚያካሂዱ ተናግረዋል። ሐሙስ ዕለት በነበረው አገር አቀፍ ተቃውሞ 6 ጋዜጠኞች የቆሰሉ ሲሆን ይህም ባለፈው ሳምንት የተቃውሞ ሰልፉ ከተጀመረ ወዲህ የቆሰሉ የሚዲያ ባለሙያዎችን ቁጥር 22 አድርሶታል። በኬንያ በቅርብ ወቅት በጋዜጠኞች ላይ እየተሰነዘረ ያለው ጥቃት አሜሪካን ያሳስባታል። የፕሬስ ነጻነትና ደህንነትን መጠበቅ የዴሞክራሲ መሰረት ነው ሲሉ በኬንያ የአሜሪካ አምባሳደር ሜግ ዊክትማን አርብ ዕለት በትዊተር ገጻቸው ላይ አስፍረዋል። ራይላ ኦዲንጋና እሳቸው የሚመሩት አዚሚዮ ላ ኡሞጃ የተባለው የፓርቲዎች ጥምረት መንግስት የዋጋ ንረቱን ለመግታት አልቻለም፣ እንዲሁም ፕሬዚዳንት ሩቶ ያሸነፉበት ምርጫ የተጭበረበረ ነው በሚልም ነው ከወር በፊት ተቃውሞ የጠሩት። ምንም እንኳን የምርጫ ውጤቱ በኬንያ ከፍተኛ ፍርድ ቤት የተረጋገጠ ቢሆንም ራይላ ኦዲንጋ ምርጫው ተጭበርብሯል በሚል በየሳምንቱ ሰኞና ሐሙስ የሚደረጉ የተቃውሞ ሰልፎችን ጠርተዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።